ሰላም የቻናሌ ተከታታዮች እንደምን አላችሁ እንግሊሽ ፎር ቢግነርስ ወይም እንግሊዝኛ ለጀማሪዎች ክፍል 8ን ይዤላችሁ ቀርቤያለሁ የዛሬ ይዤላችሁ የቀረብኩት አረፍተ ነገሮችን ነው ልክ እንደተለመደው እያንዳንዱን አረፍተ ነገር እኔ 3 ጊዜ እለዋለሁ ማለት ነው እናንተ ምን እንድትከተላችሁ እኔ ካልኩ በኋላ ያንን ቃል ወይም አረፍተ ነገር ተደግማላችሁ ማለት ነው ያ ማለት ጆሮአችሁና አፋችሁ እንግሊዝኛ መናገር በቀላሉ ይለምዳል ማለት ነው በዙ አጋጣሚ ደግሞ አንዳንድ ግሶች እና ሌሎች ነገሮች ታጅ ነገሮች ማብሬ እየነገርኳችሁ እሄዳለሁ ማለት ነው she is beautiful she is beautiful she is beautiful she is beautiful she ማለት እሷ ማለት ነው ክፍል 7 ላይ ገልጬዋለሁ beautiful ደግሞ ቆንጆ ማለት ነው የሴት ቆንጆ ለሴት beautiful ነው የምንለው ለወንድ beautiful አይደለም she is beautiful ያው ቆንጆ ነች ማለት ነው he is handsome he is handsome he is handsome he ማለት እሱ ማለት ነው is ነው ማለት ነው handsome ቆንጆ ለወንድ ቆንጆ handsome ነው የሚባለው ለሴት beautiful ለወንድ ደግሞ handsome ነው የምንለው ለሴት handsome አንልም she is handsome ማለት አይባልም ለወንድ ደግሞ he is beautiful አይባልም ወንድ ከሆነ he is handsome ሴት ከሆነች she is beautiful ነው የሚባለው the dog is ugly the dog is ugly the dog is ugly the dog ያው ውሻው ማለት ነው ugly ማለት መልከጥፍ ወይም የሚያስጠላ ማለት ነው ስለዚህ the dog is ugly he is cleaning the rag he is cleaning the rag he is cleaning the rag he ማለት ያው እሱ ማለት ነው ኢዝንም ነገራቸዋለሁ cleaning ማለት ያው ማጽዳት ማለት ነው cleaning ማጽዳት ማለት ነው the rag ማለት ይሄኛው የወለል ምንጣፍ ነው የወለል ምንጣፍ rag ይባላል ስለዚህ rag ነው የምንለው ሩግ አንልም ፕሮናንስ ስናደርግ rag two girls new house house ማለት ቤት ማለት ነው ክፍል 1 ወይም ክፍል 2 አይታችሁት ከሆነ new ማለት አዲስ ማለት ነው new house አዲስ house ወይም አዲስ ቤት ለማለት ነው old house ቤት ነው old አሮጌ ማለት ነው ስለዚህ አሮጌ ቤት ይሆናል ማለት ነው he is running he ማለት እሱ ነው is ደግሞ ነው ላይ ነግሬያችኋለሁ running ማለት መሮጥ ማለት ነው run r u n run መሮጥ ማለት ነው ግን ኤንጂ ስንጨምርበት ወይም እየሮጥ መሮጥና እየሮጠ ነው ስንል ግን ኤን ዝጋ ዳብል ነች አር ዩ ኤን ኤን አይ ኤን ጂ እቺኛውን አትርሷት አሁን ለመጨረሻ ጊዜ እኔ እደግምላችኋለሁ አብራችሁ ከኔ ጋር በሉ she is beautiful he is handsome the dog is ugly he is cleaning the rag two girls new house old house he is running ክፍል 8 ይሄን ይመስል ነበር በክፍል 9 እስከምንገናኝ ሰላም ሁኑ